تجري يسلطانيم يهيمانوتنا يتاريك من نشامونوا يمي مسكرو بوست ويمي جنيو تاريكاوينا هيمانتاو كرسوج بركاتنا چوم بتلي يكرستن هيمانوت ود تجري كغبا كاراتن يوك فل زمن جمرو يتانسو قراماتنا عبيات كريستيانات تجري بسنة قمباتات باب مني هالمت كان دنبر يمي عسايونا چوم النزي بميدن كتبو يتانسو قراماتنا عبيات كريستياناتم بوست عجو يازوا چو هيمانتاوينا تاريكاو كرسوج يتجري يسلطاني درجا يمي عسايوسيونم قراماتنا عبيات كريستيان ያናቱም እነዚህ እንቁ ቅርሶች እንዳይጠፉ በመጠበቅ ለዘመናት ከለላ ሆኖባቸው ቆይቷል። ከዚህም ባሻገር ገዳማቱ የቱሪስት መዳረሻ በመሆን ትግራይ በጎብኚዎች ተመራጭ እንድትሆን ያበረከቱት ሚና ከፍተኛ ነው። ከነዚህ መካከል ደብረሲና ሚካኤል አምባ ውቅር ገዳም በጉልህ የሚጠቀስ ሲሆን ገዳሙ ከመቀለ ከተማ ወደ ሰሜን ምስራቅ አቅጣጫ በ59 ኪሎ ሜትር ርቆ በጽራው ወንበርታ ወረዳ ይገኛል። በአራተኛው ክፍለ ዘመን መጀመሪያ በ338 ዓመተ ምህረት በአብርሃ ወአጽባህ ነገስታት እንደታነ ጽም ይገለጻል። እዝገዳም ዚማ አዚ ተመስሪቶ ድህረ ልደተ ክርስቶስ ራይ ክፍለ ዘመን ይህንን ገዳም ከልደተ ክርስቶስ በኋላ በአራተኛው ክፍለ ዘመን ነው የተመሰረተው። በ338 ዓመተ ምህረት በአብርሃ ወአጽባህ ነገስታት ነው የታነጸው። አቡነ ሰላማም ገዳሙን ካዩ በኋላ ደብረሲና ይመስላል ያሉበት ገዳም ነው። ገዳሙ እጅግ የሚደንቅ ከፍተኛ ጥበብ ያረፈበት ነው። ደብረሲና ሚካኤል አምባ ውቅር ገዳም ከወረራውና አስከፊው ጦርነት በፊት በከፍተኛ ሁኔታ ይጎበኙ ከነበሩት ገዳማት አንዱ ሲሆን ባለፉት 3 ዓመታት ግን በጦርነቱ ምክንያት የውጭ ጎብኚዎች ይቅርና የአካባቢው ተወላጆች መምጣት እንዳልቻሉ ይገለጻል። ከሰላም ስምምነቱ በኋላ በተገኘው አንጻራው ሰላም ግን እንደቀድሞ ባይሆንም የገዳሙን በዓል መከበር ተችሏል። በደንብ በዝደመቀ ካውዚ 45 ተጽፍ ይዝክበር ነይሩ ቀደም ሲል በጣም በደመቀ መልኩ ነበር የሚከበረው። ባለፉት 3 ዓመታት ግን በህዝባችንና በገረማችን ላይ በደረሰው ከፍተኛ ጉዳት ማክበር አልቻልንም። እንኳን ባላትልና ከብር እለቱን እንኳን አናስተውሰውም ነበር። ከፍተኛ የደህንነት ስጋት ውስጥ ነው የነበርነው። አሁን እኔ ከ3 ዓመታት በኋላ ነው የመጣሁት። በቤተክርስቲያናችንና በገረማት ላይ የደረሰውን ጉዳት እኮ እጅግ ከባድ ነው። በገረማትና በቤተክርስቲያን የተገኙ ምእመናንና አገልጋይ ካህናት እኮ ባሰቃቂ ሁኔታ ነው የተጨፈጨፉት። አፍትና ቀደም ዝናራ ቀደም ሲል በርካታ ምእመናንና ጎብኚዎች ይመጡ ነበር። ከውስጥና ከ ውጭ ሀገራት በርካታ ጎብኚዎች በአሉን ለማክበር ይመጡ ነበር። አሁን ግን ወረራውን ተከትሎ ወደዚህ የሚመጣው መእመን ይሁን ጎብኚ እጅግ ቀንሷል። ወላትና ረካብራናይቱ በዓሉን ቲ ሰንኩኩናት የዚህ ገዳም የበዓል አከባበር እጅግ ቀንሷል። በጦርነቱ ምክንያት እጅግ ነው የተወደደው። በበዓሉ ጊዜ ከ100 ሺህ በላይ ህዝብ ይመጣ ነበር። አሁን ግን እንደምትመለከቱት በእጅጉ ቀንሷል። ጦርነቱ በበዓላት በአጠቃላይ ደግሞ የቱሪዝም እንቅስቃሴውን እጅግ ጎድቶታል። በርግጥ ይህንን እንቅስቃሴ የተገኘውም በሰላሙ ምክንያት ነው። የጽራው ወንበርታ ወረዳ ከደብረሲና ሚካኤል አምባ ገዳም በተጨማሪ በርካታ ሃይማኖታዊና ታሪካዊ ቱሪስት መዳረሻዎች የሚገኙ ሲሆን በውስጥና በውጭ የሚኖር ሁሉም እነዚህ ቅርሶች እንዲጎበኝ ጥሪ ቀርቧል። አዘን አመተ ሰለስተ ለክበረን በዚህ የሚከበሩ 3 አበይት በዓላት ከተጃለ በሁሉም ካልሆነ ደግሞ በአንድ እየተገኙ በረከት ሊያገኙ ይገባል። በዚህ ገዳም የሃይማኖት በረከት ብቻ ሳይሆን ታሪካዊ ቅርስም ጎብኝቶ ነው የሚመለሱት። እኛም በክብር እንቀበላቸዋለን። ካፍት ዝኖረ ሰው ሊጹ ንኸራ ቀደም ሲል ከነበረው እንቅስቃሴ በይበልጥ ተጠናክሮ እንዲቀጥል በትኩረት ሊሰራበት ይገባል። በውስጥም ይሁን በውጭ የሚኖር ሁሉ ይህንን ታሪካዊና ሃይማኖታዊ ገዳምም ይሁን ሌሎች የቱሪስት መስህቦች ወደ ነበሩበት እንዲመለሱ ድጋፋቸው አስፈላጊ ነው። መጥተውም ሊጎበኙት ይገባል እላለሁ። በጽራው ወንበርታ ወረዳ የሚገኘው የደብረሲና ሚካኤል አምባ ውቅር ገዳም የንግስ በዓላቱ ጥቅምት 4 ህዳር 12 ታህሳስ 19 እና ሰኔ 12 መሆናቸውም ለማወቅ ተችሏል።